ሰላም እንደምን አላችሁ የእይታዬ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው በአሪፍና ወሳኝ በሆነ መረጃ ተመልሻለሁ። የዛሬው መረጃ ብዙዎቻችሁ ስትጠይቁ የነበረ ኮሜንት ላይ ብዙ ኮሜንቶችን አንብቤያለሁ። እንዴት አድርገን ነው ስልካችን እንዳይጠለፍ ማድረግ የምንችለው ንገረን ላላችሁኝ ሰዎች በጣም አሪፍ መረጃ ነው ዛሬ ይዤላችሁ የመጣሁት። ማንኛውንም የስልክ ተጠቃሚ ሊያውቀውና ሊተገብረው የሚገባ አሪፍ መረጃ ዛሬ ይዤላችሁ መጥቻለሁ። እንደምታውቁት በአሁኑ ጊዜ ብዙ ዩቲዩብ ቻናሎች ላይ እንዴት አድርገን ስልክ መጥለፍ እንችላለን የሚሉ ቱቶሪያሎች አሉ። ያንንም እየተመለከቱ ብዙ ሰዎች ይጠልፋሉ፣ የጓደኞቻቸውን የፍቅረኞቻቸውን ስልክ ይጠልፋሉና ዛሬ የማሳያችሁን ሜቶዶችን በመጠቀም ስልካችሁ እንዳይጠለፍ ማድረግ ትችላላችሁ። 100% ይህ መረጃ ይሰራል፣ እርግጠኛ ነኝ። ከዚህ በኋላ ስልካችሁ አይጠለፍባችሁም። እሺ ከርዕሱ ላይ እንደተመለከታችሁት 4 ስቴፖችን አሳያችኋለሁ። 4 አይነት ዘዴዎች አሉ ስልካችሁ እንዳይጠለፍ የምታደርጉበት 4 ዘዴዎች አሉ። እነግራችኋለሁ እነሱን ከአራተኛ ጀምሬ ወደ አንደኛ ድረስ እነግራችኋለሁ። ሁሉም ምርጥ ዘዴዎች ናቸው። አንደኛ ላይ ያለው ግን በጣም አሪፍ መረጃ ነው። በትዕግስት ተከታተሉ። እሺ ወደ መጨረሻ ላይ ደግሞ ስልካችሁ ተጠልፎ ከሆነ የምትጠቀሙበት ሚስጥራዊ ኮድ አለ። እሱን ሚስጥራዊ ኮድ ተጠቅማችሁ የተጠለፈውን ስልካችሁን ሙሉ በሙሉ መመለስ ትችላላችሁ። እርግጠኛ ነኝ ተወዳላችሁ። እስከ መጨረሻው ድረስ ተከታተሉት። ይህንን ቪዲዮ ላይክ በማድረግ ጀምሩት። ኮሜንት ላይ ደግሞ ሀሳብ አስተያየታችሁን ንገሩኝ። ኮንቴንቱን ከወደዳችሁት ደግሞ ወደነዋል እናመሰግናለን በሉ። ማስተካከል ያለብኝ ነገር ካለ ደግሞ ኮሜንት ላይ ጻፉልኝ። ወደ ዘዴዎቹ እንሄዳለን። ወደ ዛሬው መረጃዬ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ ወይንም ቻናሉን ሰብስክራይብ ያላደረጋችሁ ተመልካቾቼ ካላችሁ እንኳን ደህና መጣችሁ። ይህ እይታዬ የዩቲዩብ ቻናል ነው። በእይታዬ የዩቲዩብ ቻናል አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ታገኙበታላችሁና ቻናሉን ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ከጎን የምትመጣዋን የደውል ምልክቷን ተጭናችሁ ኦል በማድረግ በየጊዜው የምለቃቸው አሪፍ መረጃዎች ወደ እናንተ በፍጥነት ይደርሷችኋል። ምንም መረጃ አያመልጣችሁም። ይህንን ቪዲዮም ላይክ ማድረጋችሁን አትርሱ። ወደ ቪዲዮ እንመለስ። አራተኛ ላይ ያስቀመጥኩላችሁ ምንድነው የምታወርዱትን አፕሊኬሽን ቦታ ማወቅ። የምታወርዱበትን አፕሊኬሽን የምታወርዱበትን ቦታ ማወቅ። ለምሳሌ አንድሮይድ የምትጠቀሙ ከሆነ ማውረድ ያለባችሁ አፕሊኬሽኖችን ከፕሌይ ስቶር ላይ ብቻ ነው። ፕሌይ ስቶር ላይ የሚቀመጡ አፕሊኬሽኖች 100% ሴኪዩር የሆኑ ናቸው። ምንም አይነት መጥፎ ነገር እንደሌለባቸው ተረጋግጦ ነው ወደ ስቶር የሚገቡት። ስለሆነም ፕሌይ ስቶር ላይ የምታወርዷቸውን አፕሊኬሽኖች 100% ልትተማመኑባቸው ትችላላችሁ። ስለሆነም የምታወርዱት አፕሊኬሽን ከፕሌይ ስቶር ላይ ብቻ መሆን አለበት። ጉግል ላይ ገብታችሁ የምታወርዷቸው አፕሊኬሽኖች ምናልባትም ስልካችሁን ለመጠለፉ ዋነኛው ምክንያት ሊሆኑ ይችላሉና የምታወርዱት አፕሊኬሽን ከፕሌይ ስቶር ላይ መሆን አለበት። ሶስተኛ ላይ ያስቀመጥኩላችሁ ስልካችሁ እንዳይጠለፍ ማድረጊያ ዘዴ ደግሞ ምንድነው? ለተለያዩ ዌብሳይቶችን ስትጠቀሙ የተለያዩ ፓስዋርዶችን መጠቀም አለባችሁ። ለምሳሌ እናንተ ፌስቡክ ስትጠቀሙ፣ ኢንስታግራም ስትጠቀሙ፣ ጂሜል ስትጠቀሙ ለሁሉም የተለያየ ፓስዋርድ ማስጠት አለባችሁ። ይህ ግዴታ ነው። ምክንያቱም የአንዱን ፓስዋርድ ከታወቀ ሁሉንም በአጠቃላይ ስልካችሁን ጠልፈው ሊቆጣጠሩባችሁ ይችላሉ። ስለሆነ የምትጠቀሙት ፓስወርድ አንደኛ ጠንካራ መሆን አለበት። ሁለተኛ ደግሞ የምትጠቀሙት አካውንት ላይ የምታስገቡት ፓስወርድ መጀመሪያ ላይ ስትከፍቱ የተለያየ ፓስወርድ መሆን አለበት። ለፌስቡክ የተለየ፣ ለኢንስታግራም የተለየ፣ ለጂሜል ደግሞ የተለየ ፓስወርድ መጠቀም ግዴታ ነው። ካለበለዚያ ስልካችሁ ለመጠለፉ ምክንያት ሊሆን ይችላል። እሺ ሁለተኛ ላይ ያስቀመጥኩላችሁ ስልካችሁ እንዳይጠለፍ ማድረጊያ ዘዴ ደግሞ የምትጠቀሙባቸውን አፕሊኬሽኖች በየጊዜው አፕዴት ማድረግ ነው። አሁን የምትጠቀሙበት አፕሊኬሽን ያወረዳችሁት በጣም ቆይቶ ከሆነ ከ1 ዓመት በፊት ከ6 ወር በፊት ያወረዳችሁት አፕሊኬሽን ከሆነ አፕዴት ማድረግ አለባችሁ። እንዴት አፕዴት ማድረግ እንደምትችሉ ይሄው እንደምታዩት እዚህ ጋር ፕሌይ ስቶር ላይ ገብታችሁ
እንደምታዩት አፕዴት የሚል ከመጣላችሁ አዲስ ቨርዥን ተለቆለታል ማለት ነው። ስለሆነም አፕዴት ማድረግ አለባችሁ። አፕዴት የምታደርጉበት ጥቅሙ ምንድነው? አፕዴት ሲደረግ አዳዲስ የሴኩሪቲ ሲስተሞችንም ያካትቱ ያመጣሉ። አፕሊኬሽኖች ሃከሮች የማይደርሱበትን ነገር በጣም ሴኩር ያደረጉት ፕላትፎርማቸውን ይመጣሉና ስለሆነም አፕዴት ባረጋችሁት ቁጥር ስልካችሁ እንዳይጠለፍ አንድ እርምጃ እየወሰዳችሁ ነው። ስለሆነም ፕሌይ ስቶር ላይ ገብታችሁ አፕዴት ያልሆኑ አፕሊኬሽኖችን አፕዴት ማድረግ የግዴታ ነው። በዛን ጊዜ አዳዲስ የሴኩሪቲ ሲስተም ይፈጠርላችሁና ስልካችሁ እንዳይጠለፍ ትልቅ ጥቅም ይሰጣችኋል ማለት ነው። ስለሆነም ስልካችሁን አፕዴት ማድረጋችሁን አትርሱ። አንደኛ ላይ ያለው ዘዴ ደግሞ ዋነኛው ዘዴ ምንድነው? የማይታወቁ ሊንኮችን አለመጠቀም። ብዙ ጊዜ እንደምታዩት በቴሌግራም፣ በዋትሳፕ፣ በኢሞ አንዳንድ ሊንኮች ይመጣሉ። ይህንን ሊንክ ከተጫናችሁ 100 ብር ትሸለማላችሁ ወይም ደግሞ ለ10 ሰው ሼር ካደረጋችሁ 40 ሺህ ብር ታገኛላችሁ የሚሉ ብዙ ሊንኮች አሉ። እነሱ ሊንኮችን በጭራሽ አለመጠቀም ነው። እነሱ ሊንኮች በጣም ከሃከሮች ጋር እንደ ፊሽንግ ነው የሚጠቀሙባቸው። እናንተ እሱን ትነኩና ኢሜይልና ፓስወርድ እንድታስገቡ ይጠይቃችኋል። በዛን ጊዜ ኢሜይልና ፓስወርዳችሁን በመታስገቡበት ሰዓት በቀጥታ የናንተ ኢሜይልና ፓስወርድ ወደ ሃከሮች ይሄዳል። ስልካችሁ ሙሉ ለሙሉ ተጠለፈ ማለት ነው። የምትጠቀሙበት ክሬዲት ካርድ የምትጠቀሙ ከሆነ በተለይ ውጭ ሀገር ላላችሁ ተመልካቾቼ ክሬዲት ካርድ የምትጠቀሙ ከሆነ ክሬዲት ካርዳችሁን የፓስወርዳችሁን ሁሉን ነገራችሁን በቀላሉ መቆጣጠር ይችላሉ። ገንዘባችሁንም ሊያወጡባችሁ ይችላሉና የምትጠቀሙበትን አፕሊኬሽን ላይ የሚላኩ ሊንኮችን በሚገባ ቼክ ማድረግ አለባችሁ። ጓደኞቻችሁ ጋር ሊላክ ይችላል ወይም ከማንኛውም ላይ ሊላክ ይችላል። እነሱ ስፓም እንደሆኑ ማረጋገጥ አለባችሁ። ከተጫናችኋቸውም በኋላ ኢሜይልና ፓስወርድ እንድታስገቡ ከጠየቋችሁ በጭራሽ ማስገባት የለባችሁም። እሺ እንግዲህ ጓደኞቼ እነዚህን 4 ዘዴዎችን በመጠቀም ስልካችሁ እንዳይጠለፍ የምታደርጉበት ዘዴ ነው። እሺ ስልካችሁ ተጠልፎ ከሆነ ደግሞ ምን ማድረግ እንደምትችሉ ሚስጥራዊ ኮድ አለ። እሱን ኮድ አሳያችኋለሁ። በቀጣይ ቪዲዮ ደግሞ ስልካችሁ ከተጠለፈ የሚያሳየው ምልክት ምንድነው የሚለውን የማሳያችሁ ይሆናል። አሁን ግን ስልካችሁ ከተጠለፈ ለመመለስ የሚያስችል ሚስጥራዊ ኮድ እንዴት አድርጋችሁ አስገብታችሁ መጠቀም እንደምትችሉ ላሳያችሁ። እሺ ጓደኞቼ አሁን ስልካችንን እንከፍትና ለዚህ መረጃ ምንም አፕሊኬሽን አታወርዱም። በቀጥታ ስልካችሁን ትከፍቱና ከስልክ መደወያ ውስጥ ትገባላችሁ። ከስልክ መደወያ ውስጥ ገብታችሁ የምታስገቡትን ኮድ አሁን እነግራችኋለሁ። እሱን ኮድ ስትጠቀሙ ስልካችሁ ከዚህ በፊት ተጠልፎባችሁ ከሆነ ማስለቀቅ የምትችሉበት ኮድ ነው። እሺ ስልክ መደወያችንን እንከፍትና ስልክ መደወያችንን ከፍተን በቀጥታ ቁጥር መጻፊያው ከከፈትን በኋላ መሰላል 21 መሰላል ብለን እንጽፋለን። እንደምታዩት መሰላል 21 መሰላል ብለን እንጽፍና እንደውላለን። መሰላል 21 መሰላል። ይህንን ኮድ ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። እሱን መጠቀም ትችላላችሁ። በቀጥታ እንደዚህ አድርጋችሁ ስትደውሉ እንደምታዩት ኤምኤምአይ ኮድ ስታርትድ ብሎኛል። ይሄው አሁን እንደምታዩት ተጠልፎ የነበረው ስልክ በቀጥታ ይጠፋላችኋል ማለት ነው። ስልካችሁ ከዚህ በፊት ተጠልፎ ከነበረ አሁን ይህንን ኮድ ስትጠቀሙ ይጠፋላችኋል ማለት ነው። ይህ ኮድ ካልሰራላችሁ ደግሞ ሌላ ኮድ አለ። እሱን ኮድ ልንገራችሁ። አሁንም ስልክ መደወያችንን ከፍተን እንደምታዩት እዚህ ጋር መሰላል 62 መሰላል ብለን እንጽፋለን። መሰላል 62 መሰላል ብለን እንጽፍና እንደውላለን። ይሄው አሁን እንደምታዩት የኔ ጋር በቅድሙ ኮድ ነው የሚሰራው። የናንተ ኮድ ደግሞ ሌላ ከሆነ አሁን ያሳያችሁን 62 አድርጋችሁ መሞከር ትችላላችሁ። በጣም አሪፍ የሆነ መረጃ ነው ዛሬ የሰጧችሁ። የተጠለፈባችሁን ስልክ ማስለቀቅ ትችላላችሁ። እንደነገርኳችሁ ደግሞ በቀጣይ ቪዲዮ ላይ ደግሞ ስልካችሁ ከተጠለፈ የሚያሳዩትን ምልክቶችን እሰራላችኋለሁ። ይህንን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። ለጓደኞቻችሁም ሼር አድርጓቸው። ሀሳብ አስተያየት ካላችሁ ወይንም በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ ደግሞ ኮሜንት ላይ ብትጽፉልኝ ደስ ይለኛል። በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ፣ ቻው።